ሰላም ሰላም ውድ የቻናል የቤተሰቦች እንዲሁም ይህን ቪዲዮ የምትከታተሉ በያላችሁበት ሰላማችሁ ይብዛላለሁ እንግዲህ እንደተለመደው የሾላ ቢዝነስ ዛሬም የቢዝነስ ሀሳብ ይዞላችሁ መጥቷል እንግዲህ የቢዝነስ ሀሳቡም የስቴሽነሪ ስራ ነው የስቴሽነሪ ፎቶኮፒ ፕሪንት ስካን ማድረግ መጠረዝ የመሳሰሉትን ያጠቃለለ የቢዝነስ አይነት ነው እንግዲህ እንደተለመደው ወጪዎቹን ነግራችኋለው ምን አይነት ቦታ ልትሰሩት እንደምትችሉ ነግራችኋለው እንዲሁም ደግሞ ትርፋማነቱንም አብረን እናሰለዋለን ማለት ነው እንግዲህ በቅታ ከመጀመራችን በፊት ያው ሰብስክራይብ ማድረጋችሁን አትርሱ የደወል ምልክቷንም ተጫኑ ይህን ቪዲዮ ደግሞ ከወደዳችሁት ለጓደኞቻችሁ ሼር አድርጉ ላይክ ማድረግም አትርሱ እንግዲህ በመጀመሪያ ስለዚህ የስቴሽነሪ ስራ ያለውን ወጪ ነው የምነግራችሁ መሰረታዊ የምንላቸው ወጪዎች የመጀመሪያው ዲስፕሌይ 120 ብር እንገዛለን ሼልፍ 150 ብር እንገዛለን በሁሉም ማዘናት የሚሆን ማለት ነው ዴስክቶፕ ኮምፒውተር ዩዝዱን 760 ሁን ኤችፒ 700 ብር እንገዛለን መቀመጫ ወንበር 4500 ብር እንገዛለን ላሚኔት ማድረጊያ ማሽን 3500 ብር ነው የሚሸጠው ፕሪንተር ፎቶኮፒ ና ስካነር አንድ ላይ የሚያደርግ ደግሞ ኢፕሰን 31 10 የሚባል ኮፒየር አለ እሱን ትገዛላችሁ አዲሱ 18500 ብር አካባቢ ነው 18500 ብር አውጥታችሁ ሶስቱንም በአንድ የያዘ ማለት ነው ፕሪንተርም ፎቶኮፒም ስካነርም አንድ ላይ የያዘ ሶስቱንም ስራ የሚሰራ ነው ይሄ ኢፕሰን 31 10 የሚባለው ፎቶኮፒውን ከለርድም ያደረግላችኋል ይሄንን ምላችሁ እንግዲህ እስቴሽነሪያችን ያው በአነስተኛ ሁኔታ ስለሚሰራ ነው እናንተ ግን ሰፋ አድርጋችሁ መስራት ከፈለጋችሁ ወይም በትልቅ ሁኔታ መስራት ከፈለጋችሁ ኮፒየር ስትገዙ ትልቅ ኮፒየር ብትገዙ አሪፍ ነው ለምሳሌ ካኖን 2535 የሚባለውን መግዛት ትችላላችሁ ዋጋው ከ75 እስከ 850 ነው ዩዝድ ነው ዱባይ ዩዝድ ነው ግን በትንሹ ለመጀመር በዚህ አሁን በምሰራላችሁ ካልኩሌሽን መሰረት እቺ ኢፕሰን 31 10 የምትባለዋን ሶስቱንም የምትሰራውን ፕሪንትም ታደረጋለች ኮፒም ታደረጋለች እንዲሁም ደግሞ ስካንም ታደረጋለች አዲስ ነው የምትገዙት ዩዝድ አደለም 18500 ብር ነው ሌላው የቤት ኪራይ ነው የቤት ኪራይን በተመለከተ 15 ካሬ ይበቃችኋል አነስተኛ ነው ማለት ምንም ይሄ የተጋነነ ስፔስ አያስፈልጋችሁም ሼልፋችሁን ለማስቀመጫ ዲስፕሌውን ለማስቀመጫ እንዲሁም ደግሞ ጽሁፍ ምጽፉ ከሆነ እንግዶቻችሁ የሚስተናገዱባት ሆነች ትንሽ ዬ ቦታ ነው የምታስፈልጋችሁ ስለዚህ 15 ካሬ ይበቃል አንድ ካሬ በ500 ብር ንከራያለን 15 ካሬው በ500 ብር ስናባዘው 7500 ብር ይሆናል ይህን መቶ ብር ያው ሚኒመሙ ሰዎች ሲያከራዩችሁ የሶስት ወር ነው የሚያከራዩችሁ በጣም አነስተኛ የሚባለው የስድስት ወርም የአመትም መክፈል ትችላላችሁ ግን እናንተ መጀመሪያ በአነስተኛ ሁኔታ ለመጀመር ከፈለጋችሁ የሶስት ወር ትከፍላላችሁ 7500 በሶስት ስናባዛው 22500 ይሆናል ማለት ነው እሺ አሁን እነህ መሰረታዊ የምንላቸው ወጪዎች ናቸው አላቂ ወይም ደግሞ የሚሸጡ እቃዎች እነ የስቴሽነሪ እቃዎችን ደግሞ ለመጀመሪያ ያክል ስራውን ለመጀመሪያ ያክል ስናመጣቸው በአማካይ ስልሳ ሳ ብር ያክል እናወጣለን እቃዎቹን አንዳንድ የተወሰኑትን እዘረዝርላችኋለው እነ እቃዎች በአማካይ ስልሳ ሳ ብር አካባቢ ይፈጅባችኋል ከሁሉም አንዳንድ ደርዘን አምጥታችሁ ማለት ነው የት እንደምታመጡ ምነገራችኋለሁ ኬት አካባቢ እንደምታመጡ እንግዲህ ጠቅላላ ወጪውን ስናይ ሁሉንም ደምረን ይሄ የሼልፉን የዲስፕሌውን የዲስክቶፑን ላሚኔት ማድረጊያውን ፕሪንተር ፎቶኮፒ ማድረጊያውን የቤት ኪራያን ሁሉንም ደምረን ጠቅላላ ወጫችን 143 ብር ይሆናል እዚህ ላይ 1340 ብር ደግሞ የትራንስፖርት መያዝ ይጠበቅባቸዋል ግን በጠቅላላው 143 ብር ገደማ ታወጣላችሁ ይህን በማውጣት ስራችንን እንጀምራለን ማለት ነው እሺ ሁለተኛው ደግሞ የምነግራችሁ ነገር ስራውን የት አካባቢ እንስራ ነው አሁን ይሄኔ የስቴሽነሪ ስራ በአነስተኛ ሁኔታ ከአነስተኛ ጀምረን ስንሰራው የት አካባቢ ብንሰራ ጥሩ ውጤት እናመጣለን የሚለውን ለመመለስ ያክል የመንግስት ቢሮዎች ያሉበት አካባቢ ነኝ ቀበሌዎች ክፍለ ከተማ አካባቢ ዩኒቨርሲቲ ወይም ደግሞ ኮሌጆች አካባቢ ብንሰራው በጣም አዋጭ ነው ምክንያቱም ወረቀት ስክሪፕቶ ኮፒ ስካን የመጠረዛ አገልግሎት የመሳሰሉት በጣም በከፍተኛ ሁኔታ እነኛ አካባቢዎች ላይ ይሰራል ስለዚህ እንደነገርኳችሁ ይሄ ውልና ማስረጃ ያለበት አካባቢ ክፍለ ከተሞች አካባቢ አነስ ያለች ቦታ ተከራይታችሁ ይህንን የስቴሽነሪ ስራ መስራት ትችላላችሁ ማለት ነው ሁሉንም አይነት አገልግሎት እየሰጣችሁ እንዲሁም ደግሞ የሚሸጡ እቃዎችን እየሸጣችሁ ማለት ነው እሺ አሁን ደግሞ አንዳንድ ዋጋዎችን ልንገራችሁ ከዛ ከመርካቶ የምታመጡበትና እናንተ የምትሸጡበትን የአንዳንድ የስቴሽነሪ እቃዎች ዋጋዎችን ልንገራችሁ የመጀመሪያው ኤፎሮ ወረቀት ነው ኤፎሮ ወረቀት ከመርካቶ ስታመጡት 410 ብር ነው እናንተ ስትሸጡት ደግሞ 460 ብር ትሸጡታላችሁ ሙሉን ማለት ነው በፍሬ የምትሸጡት ከሆነ ደግሞ ከ460 ብር በላይም ከ50 ብር በላይም ልታተርፉበት ትችላላችሁ ማለት ነው ደብተር ሲናር ላይን 32 ብር ነው የምትገዙት 38 ብር ትሸጣላችሁ ራዲካል 38 ብር ገዝታችሁ 45 ብር ትሸጣላችሁ በፍሬ ነው መነግራችሁ ይህንን ስኪፕቶ ቢክ 10 ብር ገዝታችሁ 13 ብር ይሸጣላችሁ ሌክሲ 95 ተገዝቶ 12 ብር ይሸጣል ፕላስተር 13 ብር ተገዝቶ 17 ብር ይሸጣል ማርከር 20 ብር ተገዝቶ 25 ብር ይሸጣል ማስታወሻ ደብተሮች 5 በ8 የሚባሉ 33 ብር ተገዝቶ 37 ብር ይሸጣሉ ዘጠኝ በሰባት የሚባሉት ደግሞ አአምስት ብር ተገዝቶ ሀምሳ ሁለት ብር ይሸጣል አጀንዳ መቶ ሰላሳ ብር ተገዝቶ መቶ ሀምሳ ብር ይሸጣል የሸራ ፕላስተር ሰባ አምስት ብር ብር ይሸጣል መዝገቦች ሁለት መቶ አስር ብር ሁለት ብር ይሸጣሉ ፖስታ ከሀምሳ ተገዝቶ ብር ይሸጣል ዋይት ማርከር ሀያ ብር ተገዝቶ ሀያ ብር ይሸጣል ስቴፕለር መምቻ መቶ ሰላሳ አምስት መቶ አርባ ብር ይሸጣል የስቴፕለር ሽቦ ደግሞ ፓከውን 110 ብር ገዝታችሁ እናንተ 125 ብር ታጣሩታላችሁ ቦርድ ወይም አግራቭ የሚባለው 48 ብር ተገዝቶ 5ሳ5 ብር ይሸጣል ኡሁ 55 ብር ተገቶ ኡሁ ማጣበቂያው 55 ብር ተገዝቶ 65 ብር ይሸጣል እርሳስ 5 ብር ተገዝቶ 650 ይሸጣል ላጲስ 13 ብር ተገዝቶ 17 ብር ይሸጣል ሃርድ ከቨር 320 ብር ተገዝቶ 345 ብር ይሸጣል ትራንስፓረንሲ 380 ተገዝቶ 395 ይሸጣል ሙሉን ማለት ነው ካርቦን 250 ተገዝቶ ብር ይሸጣል እነህ መብሻ ደግሞ የመብሻ ትንሽ መብሻ ደግሞ ወረቀት መብሻ 230 ተገዝታ 260 ትሸጣለች ላሚኔት ፕላስቲክ 1000 ብር ይሸጣል ውስጡ መቶ የሚይዘው ማለት ነው ይህንን ላሚኔት ፕላስቲክ እናንተም ያው ላሚኔት ለማድረግ ለማሸግ ጠቀሙበታላችሁ በጣም አዋጭ ነው 1000 ብር ትገዙታላችሁ ውስጡ መቶ ነው የሚይዘው እናንተ ይሄ ማለት አንዱ አፍሬ አስር ብር ነች ማለት ነው እናንተ ላሚኔት ስታደረጉ ሀያ ብርም ሀያ አምስት ብር ተቀበላላችሁ ዊ ሚንስ ብር ታተርፋላችሁ ማለት ነው ከላሚኔት ስራ ላይ እሺ የሚቀጥለው ደግሞ እሺ እቃውን ከየት እናምጣ ለምትሉ ሰዎች ይሄንን እቃ ማምጣት የምትችሉት ከጣና ወረድ ብላችሁ ምዕራብ ጋር አፍሪካ ህንፃ የሚባል አለ አፍሪካ ህንፃ ላይ ሄዳችሁ ብዙ የስቴሽነሪ ሱቆች አሉ ከነ የስቴሽነሪ ሱቆች መግዛት ትችላላችሁ እኔ ጥሩ ቦታ ልጠቁማችሁ አፍሪካ ህንፃ ላይ የሱቅ ቁጥር 28 ሄዳችሁ ክንፈ ብላችሁ ይሄንን የስቴሽነሪ እቃዎች መግዛት ትችላላችሁ ስልኩን ከስራ አስቀምጥላችኋለሁ ደውላችሁም ያለውን ሁኔታም ማናገርም ትችላላችሁ እዛ ሱቅ ሄዳችሁ ያልኳችሁን እንደ መጀመሪያ እቃዎች ሁሉንም መግዛት ትችላላችሁ ማለት ነው አገልግሎት መስጠት ነው የመጀመሪያው ኮፒ ሁለት ብር እንሰራለን ላሚኔት 20 ብር መጠረስ 30 ብር ማሸግ 15 ብር ጽሁፍ ውል ከሆነ 200 ብር ነው የሚጻፈው ሌላውን በፔጅ ከ30 እስከ 50 ብር እንጽፋለን ፕሪንት 3 ብር እናደርጋለን የቀን ትርፉን በምናሰላበት ጊዜ እዚህ ላይ የጠቀስናቸው የስቴሽነሪ እቃዎችን በቀን ሁለት ሁለት ፍሬ እንኳን ብንሸጥ ከየሁሉም ትርፋችን ከ500 እስከ 600 ብር ይሆናል ከቃ ሽያጭ በተጨማሪ እንዲሁም ደግሞ ኮፒ ላሚኔት መጠረዝ ማሸግ ፕሪንት ጽሁፍ መጽሐፍ የመሳሰሉትን ደግሞ በአማካይ ከ350 እስከ 450 ብር ድረስ ልንሰራ እንችላለን እንደ ቦታችን አመራረጥ እንግዲህ እንዳትሸወዱ እዚህ ጋር ቦታችን ምርጥ መሆን አለበት ዝም ብሎ እንደዚህ የስቴሽነሪ ነገሮች የማይፈለጉበት ቦታ ዝም ብለን ቤት ስላገኘን ብቻ ከከፈትን ምንም ምንሰራው ነገር የለም ምንም በቃ በቀንም መቶ ብርም ላንሰራ እንችላለን ግን ቅድም እንደነገርኳችሁ ቢሮዎች ዩኒቨርሲቲዎች ምናምን አካባቢ ውልና ማስረጃዎች ምናምን አካባቢ ከከፈት ነው ግን በጣም ምርጥ ነው የሚሆነው ጥሩ ስራ ልንሰራበት እንችላለን ማለት ነው ስለዚህ በድምሩ በአማካይ እስከ 950 ብር ድረስ በቀን ልንሰራ እንችላለን ከዚህ ላይ የትራንስፖርት እና የኪራይ ነው የምንቀንሰው የኪራይን ስናይ ያው ቅድም 7500 ብር ነው ብለናል ስለዚህ በቀን 250 ብር ለቤት ኪራይ እናወጣለን ከዛ አስር ብር ደግሞ በየቀኑ እናጠራቅም ለምን የሚሆን ለትራንስፖርት የሚሆን እቃ ሲያልቅብን ሄደን የምናመጣበት የምናስጭንበት ማለት ነው በቀን አስር ብር ብናጠራቅም በወር 300 ብር ነው ይህን 300 ብር ሄደን እቃ የምናመጣበት እና የምናስጭንበት ይሆናል ማለት ነው ስለዚህ አንድ ላይ ወጫችን 260 ብር ነው በቀን ያገኘ ነው ደግሞ 5 ብር ነው 6 ብርን ስንቀንስ 690 ብር በቀን እናገኛለን ማለት ነው ይህን በቀን ያገኘ ነው እንግዲህ በወር ማስላት እንችላለን ማለት ነው እንግዲህ ይሄን ይመስላል የስቴሽነሪ አነስተኛ የሆነ ስቴሽነሪ ለመክፈት ያሰባችሁ ሰዎች በዚህ መንገድ ልትከፍቱ ትችላላችሁ ማስፋትም ይቻላል እንደየቦታው ምርጥነት ከዚህ በላይም ከፍ አድርጋችሁም መስራት ትችላላችሁ እንግዲህ ለዛሬ ያመጣሁላችሁ የቢዝነስ ሀሳብ እና ካልኩሌሽን ይሄን ይመስላል ሰብስክራይብ ማድረግ አትርሱ ቻናሉን ከወደዳችሁ ደግሞ ለጓደኞቻችሁ ሼር አድርጓቸው ጥሩ ጥሩ የቢዝነስ ሀሳቦችን ካልኩሌሽኖቹን በደንብ እየተሰራ ሁልጊዜ የሚደርሳችኋል ላይክ ማድረግ ማትርሱ የሚቀጥለው ቪዲዮ ላይ እስከምንገናኝ መልካም ጊዜ ነውላችሁ